የስልጣን ክፍፍሉና የስልጣን ድርሻው በሆዲድ ብቻ የተጠቃለለ ያን ያገለለ ነው ሲል የአማራ ክልል መንግስት ቅሬታው ነግሯል። በዚህም አባሎቻችን እየቆዘሙ ነው። ኦሮማራ ሜዳው አካሄድ ለተወሰነ ጊዜ ብቻ እስከ ምርጫው ጊዜ ብቻ የተጠቀሙብን ነው የሚለውን እንዴት ያውታል? ኦልሞስት ሙሉ በሙሉ ሊያዝብል በሚያስችል ሁኔታ ድጋፍ አለ፣ ስጋት የለም። አንዳንድ ብዥታዎች ደግሞ እየጠሩ ስለሚሄዱ ችግር አይሆኑም ማለት ነው። የለውጡ ኃይል ወንጀለኞች ያላቸውን አገር መዝብረዋል ያላቸውን ባለስልጣናት ወደ እስር ቤት ወስዷል። ዋና ዋና ባለስልጣኖች ውስጥ ከኦህዴድ ለምንድን ነው ያልታሰረው ከኦዲፒ የሚል ጥያቄ አለ። ከእናንተ ውስጥ ወንጀለኛ የለም ለምን አላሰራችሁ? አሁን በዚህ ጊዜ ህገወጥነት ለሁሉም ዜጎ ሆኗል፣ ህጋዊነት ደግሞ ለሁሉም ክፍት ሆኗል። ከዚህ አንጻር ለውጡን ወደ ኋላ የመለሰ ነገር አለ ወይ? ለቋርጦስ ነው ለገጣፉ የሆነ ጉዳይ ህገወጥ ግንባታ እንደነበረ ይታወቃል። መሬቶቹ የተቸበቸቡት በሸሚዝ ዋጋ ነበረ በህገወጥ ደላሎች እና በባለስልጣኖች። ሆነም ቀረም ህገወጥ ግንባታ ነው፣ ልክ ነው። መንግስት ህግ ማስከበር አለበት። ነገር ግን አንደኛ ከጊዜ አንጻር ነው፣ ሁለተኛ ህግ ማስከበር ከሆነ ደግሞ ሻጮቹ ሳ ሲያሻሽጡ የነበሩት የመንግስት ባለስልጣኖች የነሱስ ፍርድ ምን ሊሆን ነው? ሶስተኛ ማስቀመጥ መንግስት ለልማት ወይም ደግሞ ለግሪን ኤሪያ ፈልጎት ከሆነ ከዛፍ ሰው አይበልጥም ወይ? እንግዲህ ያ ነገር እንዴት ነው የሆነው? ለምንድን ነው የሆነው ብለን ማየት እንችላለን። ያ ነገር መሆኑ ራሱ አግባብ ባይሆንም ግን የሆነው ግን እሱ ነው። ትግራይ የበላይነት አሁን ደግሞ የኦሮሞ የበላይነትን ለማምጣት እየተጉ ነው። እኛ ደግሞ የታገል ነው ለአንድ ብሔር የበላይነት ሳይሆን ለእኩልነት ነው የሚል ቅሬታዎች እየተሰሙባችሁ ነው። ይመልሱ ባኮት። ለዚህ ኦሮሞ አሁን የትም ቢሆን ኦፍኮርስ ቅድም ካልኩ መሰረት ቁልፍ ቦታ የሚባለው ነገር ሊባል ይችላል፣ ግን አይደለም። ሁሉም ቁልፍ ናቸው። የኦሮሞ ህዝብ በአጠቃላይ ከሀገሪቱ ህዝብ ብዛት አንጻር 34% በነበረው ሰንሰስ ወደዛ አካባቢ ነው። አሁን እንግዲህ በቀዬው ላይ በተመሰረተው ከተማ ላይ አንድ ህብረተሰብ በዚህ ደረጃ መቀነሱ ምንድን ነው? ይሄ ሁሉንም ኢትዮጵያዊ ማሳሰብ አለበት። ይሄ ሲስተማቲካሊ ወይም በስርዓት የተደገፈ ይሄን ህዝብ ያገለለ የአስተዳደር የአሰራር ስራዎች ተደርጓል። የጠቅላይ ሚኒስትሩን ሀሳብ የጠቅላይ ሚኒስትሩን ኢትዮጵያ እያገዛችሁ ነው ወይስ በስልጣናችሁ እንደው እንደልባችሁ እየሆናችሁ ነው? ብቻቸውን ሳይሆኑ አይቀሩም ይባላል። ኦሮሞ ዲሞክራሲ ከመጣ እኩልነት ከመጣ ይጎዳል የሚል እኛ ስጋት የለብንም ማለት ነው። ይሄ ደግሞ እኔም ኦዲፒን ሳይሆን ለኢትዮጵያ ህዝብ ወይም ለኢትዮጵያ አንድነት ለኢትዮጵያ ህዝብን መፈቃቀር የምናስብ ከሆነ ይሄንን ማጣጣም እንዴት ነው የምንችለው? ኦዲፒ አሁንም አጣብቂኝ ውስጥ ያለ ድርጅት ሆኗል። ሌላው ብሔር ለኦሮሞ የበላይነት ይተጋል ሲል ኦሮሞ ደግሞ መብቶቼን አላስከበረም የሚል ቅሬታ ያነሳበታል። እንደ ሳንዱች ተጣብቆ ነው ያለው ትባላላችሁ። ይመልሶ ይናል። ሙስና አሁንም በየቦታ አለ። በዚህ ስሞታዎች ይኖራሉ። ኦህዴድ ላይ ከተቃዋሚዎቹ የሚቀርብበት ወይም ደግሞ ከተፎካካሪዎቹ የሚቀርብበት ቅሬታ ኦዲፒ ላይ አቅጣጫ አላስቀመጠም። ወዴት እንደምንሄድም አናቅም፣ ምን እየተደረገ እንደሆነም አናቅም። ሀገሪቱ የት ናት? ወዴት ነው የምትሄደው? የገመትን ነው ብለው ቅሬታ ያነሳሉ። እና አቅጣጫችሁ ምንድን ነው? ሰዎች ለምን ይጠራጠራሉ የሚለውን ስናስብ ሰዎች ያው በኢትዮጵያ ውስጥ አንድ አይነት አመለካከት አንድ አይነት ፍላጎት አይደለም ያለው። የተለያዩ አይነት ፍላጎቶች አሉ፣ የተለያዩ አይነት አመለካከቶችም አሉ።